በሀገር ውስጥና በተለያዩ የዓለም ሀገራት የምትገኙ የኦርቶዶክስ እምነት ተከታዮች ይህ መልእክት በአስቸኳይ ይረሳችሁ ከፊታችን በሚከበሩ የስቅለትና የትንሣኤ መታሰቢያ በዓላትን አስመልክቶ በሀገር ውስጥና በአውሮፓ ከተሞች የሙዚቃ ድግስና የዘፈን ኮንሰርት መዘጋጀታቸውን አዘጋጆቹ በሚዲያ ማስታወቂያዎቹ በማስታወቃቸው በማስነገር ላይ ናቸው እኛ ታዲያ ለተዋዶ ልጆች ማስተላለፍ የምንፈልገው መልእክት አንደኛ ሁሌ በዓላት በመጡ ቁጥር ለምንድን ነው በዘፈንና በኮንሰርት የሚከበሩትና የኢትዮጵያ ኦርቶዶክስ ተዋዶ ቤተ ዘፈንን አትፈቅድም በዘፈን ኮንሰርትንም አደግፍም የእምነቱ ቀኖናም አይፈቀድም ና ሁሌ በዓላት በመጡ ቁጥር ልክ የጾሙ ማብቂያውን ጠብቀው ትንሳይን በዓል እንግዲህ ትንሳይም ስቅለትም ሆነ ትንሳይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለኛ በደል የሞተልን የተነሳልን ባል እና ባሉንም ማክበር ያለብን ይህን ለሞተልን ለተነሳልን አምላክ ምስጋና በማቅረብ ነው ነገር ግን ልክ በበዓሉ ሲደርስ የሚደረጉ የኮንሰርት በዓላት ላይ ባለመገኘት እንግዲህ እምነታችንን እንድናስከብር ከወዲሁ እንገልጻለን አንደኛ የሃይማኖቱ ዶክትሪን በሚያዘው መሰረት አምሳ አምስት ቀን በጾም የቆያችሁት በአምሳ ስድስተኛ ቀን ግን ለማርክስና በአጢአት ለመውደቅ አይደለም ይህ ሁሉ ቀን የተጾመው እና አምሳ አምስተኛ ቀን ጾመናል ተብሎ አምሳ ስድስተኛ ቀን ኃጢአት በደል ጥፋት የሚፈቅድ አምላክ የለንም ይሄ በገና ጨዋታ አይቆጡም ጌታ አይነት ድርጊት አይፈቀድም እና የተለያዩ እምነቶች ባህላቸውን ሲያከብሩ በተለይ ከተመለከትን የእስልምና እምነት ተከታዮች ሲያከብሩ ባህላቸውን የሚያከብሩት ሃይማኖታዊ በሆነ መንገድ ነው ክብረ በዓላቱም የሚዘናዱት ሃይማኖታዊ በሆነ መንገድ ነው እና ነገር ግን የክርስትና ባዓላት በመጡ ቁጥር ኮንሰርት ዘፈን ማዘጋጀት እና እዛ ስፍራ መገኘት ከወዲሁ መቅረት አለበት ሳሆን በኮንሰርት ሳይሆን ማከርበር ያለብን በቤቱ ነው ትንሳኤውን ማክበር ያለብን እና ይህንም ተከትሎ የተለያዩ ቻሌንጆች በሶሻል ሚዲያው ላይ በስፋት እየተሰራጩ ይገኛሉ ይህን በመደገፍ ዘንድሮ ትንሳኤውን በቤቱነን ብለን ትንሳኤውን በቤቱን ማክበር አለብን የተለያዩ እምነቶች በዓላቶችን ሲያከብሩ ለእነሱ ተብሎ በሚዘጋጅ መንፈሳዊ ፕሮግራም ዝግጅት እንጂ ሌላ አይነት ዳንኪራ ሁኔታ እንደሌለበት አቅ ነው እና ታዲያ ሁሌም በዓላት ሆነ አዘቦት ቀናት እናንተን ለመጥራት የማይጠቅመውን አለም ውስጥ እንድንገኝ ለሚያደርጉን የሙዚቃ ባለሙያዎች ባለመገኘት ትንሳኤውን በቤቱ በመሆን እንድናሳልፍ እንግዲህ እናሳስባለን እንግዲህ ይሄ መረጃ ለሌሎች እንዲደርሳቸውም ሼር በማድረግ አግዙን ትንሳኤውን ዛሬ በቤቱንን በቤቱና ክብር ዘፈን ና ዘፋኝነት ከኦርቶዶክስ እምነት ጋር አይገናኝም ኮንሰርቶች አናከብርም በኮንሰርት የሚከበር ሃይማኖት ሆነ ባል የለንም እና ይህን መረጃ ለሌሎች እንዲደርስ ሼር በማድረግ አግዙ።